የፌዴራሉ መንግስት ከዋት ጋር ባደረገው የሰላም ስምምነት መሰረት ያልተገደበ ሰብአዊ ድጋፍ ነው እያደረገ የሚገኘው እነዚህ ሰብአዊ ድጋፎች ደግሞ እንዳልናችሁ ምግብ ነክና ምግብ ነክ ያልሆኑ ከመናሪት ጋር የተያያዙ እንደዚሁም አስቸኳይ የሚባሉ እርዳታዎችን በፍጥነት በማድረስ ላይ ነው የሚገኘው ከዚህ አንጻር በአጠቃላይ ያለውን እንቅስቃሴ ስናይ ምግብ እና መድኃኒት ነው ስለዚህ ምግብን ስናይ ከ149 ሜትሪክ ቶን በላይ በመንግስት በኩል ደግሞ ከ15 ሜትሪክ ቶን በላይ ነው እየተጓጓዘ ያለው እንደዚሁም ደግሞ አልሚ ምግብን ካየን ከ400 ሜትሪክ ቶን በላይ ነው እንግዲህ አልሚ ምግብ ለእናቶችና ለህፃናት የሚቀር ማለት ነው ከዛ ባሻገር ከ1500 ሜትሪክ ቶን በላይ መድኃኒት ተጓጉዟል ነዳጅ ደግሞ ወሳይ ነገር ነው ነዳጅ ስንመለከት ደግሞ ከ1 ሚሊዮን በላይ ሊትር ነው ወደ ትግራይ ክልል የተጓጓዘው ማለት ነው በዚሁ ባልተገደበ የሰብዊ ድጋፍ እንግዲህ ለስራ ማስጌጃ ና ለፕሮግራም ማስፈጽ ማስፈጸሚያ የሚውል ገንዘብ ማስፈለጉ የግድ ነው ይህን በተመለከተ እንግዲህ የፌዴራሉ መንግስት በገባው ቃል መሰረት ሳይውል ሳያድር ወደ 13 ቢሊዮን ብር በላይ የሚሆን ገንዘብ ይህ ዳታ እስከ ሰኞ ጥር 82015 ብቻ የሚመለከት ነው ከዛም በኋላ የተለያዩ እንቅስቃሴዎች እንዳሉ ታሳቢ ማድረግ ያስፈልጋል ስለዚህ በነዚህ ብሮች እንግዲህ ወደ ሽረና ወደ መቀለ ነው እነዚህ ብሮች ከነዚህ ከሽረና ከመቀሌ ደግሞ ወደ ተለያዩ አካባቢዎች ነው ይህ ገንዘብ የሥራ ማስኬጃው እየተሰራጨ የሚገኘው ማለት ነው የእርዳታ ኮሪደሮቹ እናማናቸው ካልነ ደግሞ ከሽሬና መቀሌ ተነስቶ ወደ ሰመራ አባላና እንደዚሁም ደግሞ ወደ ጎንደር ሁመራ ሽሬ ይሄዳሉ በጎንደር አዲር ቃይ ወደ ማይጻብሪ ደማና በኮምቦልቻ አላማጣ በኩልም ነው እንግዲህ ከመቀረና ሽለ የተነስተው ገንዘቦቹም ሰብአዊ እርዳታዎችም ምግቡ መድኃኒቱም እየተጓጓዘ የሚገኘው ማለት ነው ይህ እንዳለው ነው እንግዲህ እርዳታ እየተጓጓዘ ያለው በምን አይነት መንገድ ነው የሚለውንም ማንሳት ያስፈልጋል በ3745 ትላልቅ መጓጓዣዎች ነው እንግዲህ እነዚህ በርካታ የሆነ ጭነትን የሚይዙ ናቸው በአውሮፕላን በረራም እንደዚሁ ከ38 በላይ በረራዎች ለዚሁ ላልተገደበው ሰብአዊ ድጋፍ ወደ ትግራይ ክልል ተጓጉዟል ማለት ነው የኢትዮጵያ መንግስት እንግዲህ ይህንን የሰብአዊ ድጋፍ ያልተገደበ የሰብአዊ ድጋፍ በሚያደርግበት ጊዜ ምግቡንም ምግብ ነክ ያሉኑ ቁሳቁሶችንም መድኃኒቱንም ነዳጁንም ገንዘቡንም በሚልክበት ጊዜ ከ29 አጋር አካላት ጋር ነው እንግዲህ በእርዳታ ማድረሱ ላይ ከስምነት ደርሶ አለም አቀፍ እውቅና ባለው ሁኔታ እያካሄደ የሚገኘው ማለት ነው እንግዲህ በአጠቃላይ እርዳታ የተጓጓዘው በእንደዚህ አይነት ሁኔታ ነው ከሰኞ ጥር 8 2015 ድረስ ብቻ ያለውን የነገር ናቸው ስለዚህ ያልተገደበ ሰብአዊ ድጋፉ አሁንም በዚሁ መንገድ መንግስት በደረሰው ስምነት መሰረት ባልተቆጠበ ሁኔታ ማድረሱን እንደሚቀጥል ነው ከሚመለከተው አካል ያገኘ ነው መረጃ የሚያመለክተው